ناي زغرت الله شو قالش نودني ناي يا الله شو نودني فتان فتان بلاشو مسكرنا تعلم ما مسكر الله بنيك زياب ير إز الله أيوة بيوتي لي باقل قلوتي لي بيت إنا لي أي أيوة مترسوج كالله فتان بلو أصحاب سنا قرين دلال كمسكرنا تونا كبق قدام من نسلال تل نسلال زياب ير من قد كفتال يسوس يا دينال زياب رادر رجل بيتام تدر قولال بيتام زي بس اللي إيشي ما مسكر مفلك سؤال مكتلو كان مكتلو سامنت مكتلو ور زياب ير اندي مسكر لم سكرنا اندي اكون فلك على مل سؤال كني كفر لا وجل بقيتا بيسوس من سلطان يميت مسكر وعافين يميمولا تلك نگر يدر رجل يمزغانا يمسكنا ترينيا هنا بيسوس ممتات يهون اللي بيسوس ميون ጌታ ምን አረጋባ ከየት እንደመጣ ጌታ ምን እንዳረገልኝ ገርል ከመጣው ተ እንግዲህ ከውላይታ ሶዶ ነው ወደዛ ከታች ነው እንግዲህ ሁለት ነገር ነው ጌታ ያደረገኝ አንደኛው ከይቴ ነበረች ቤሩት ከዛ ስራ ነበራትና በጣም ብዙ አመት ነው የሰራችው ሴትዮዋ ደሞ እሷ ከቤሩት ወደ ዱባይ ነበር ለመሄድ ያቀደችው ሴትዮዋ ከለከለችው ከዛ አትጂም ከዚህ ቤት ኢትዮጵያም አትጂም ሌላ ቦታም አትጂም ማለችው ስለዚህ እንደዛ ስላለችም እኔም በውስጤ እየለቀስኩ ነበርና እኔ ማገለግልበት ቤተ ክርስቲያን አለኝ እሱ ደሞ ነቢ ከጸለየልሽ ከዛ ቤትም ትወጃለሽ ምንም ነገር ደሞ ይፈታልሽ አላልኳት እሷም አመነችና ላከችኝ መጣውኝ ልክ ስገባ ያኔ መስከረም እንዲመጣል የመረጋጋት የመረጋጋት አመት ነው ብላል ሁለት ሪስ ነበር ያኔ የሰበከው አንደኛው ደሞ የያዘው ይለቀቃል ሁለተኛ ደሞ የመረጋጋት አመት ነው አልከኝ እንደዛ ሲለኝ ፎቶ ነበር የይቴና እዛ አመት ምሳራበት ሴትዮዋ ነበረች የሷ ፎቶ አንድ ላይ ነበረች የላከችው ስለዚህ እኔ እዚህ ጋር ነበር የተቀመጥኩት ያለፈ ነብዩ ነካኝ ሲልከኝ ማለት ነው ከነካ በኋላ በሁለተኛ ሳምንት ይቴ ደውላ እኔ ነገር ቆ ተሳካልኝ አለችኝ ክብር አምባስ ለእግዚአብሔር ያንስበታል እግዚአብሔር እነት እዚህ ቤት ተገባሁት በኋላ ነው ይሄ ሁሉ ነገር የተደረገልኝ እነት አሁንም በጣም አጨበጭቡት እግዚአብሔርን ሃሌሉያ እሱ ብቻ አይደለም ከዛ ቦታ በቃ የያዘው ነገር ይለቀቃል ሲነኝ እኔም አምኜ ተቀበልኩ ለሷን በድምጽ አስቀመጥኩለት እሱ ሲያወራ ድምጹን ከፍቼ ነበር እሷ በሪኮርድ አድርጌ ትሰማለች ከዛ እሷም አሜን ብላ ተቀበለች ከዛ በኋላ በሁለተኛ ሳምንት ቢዛውን ሰራላት ሴትዮዋ ራሷ ነች የሰራችው አትጂ ማለችው ራሷ ሰርታ ትሄጃለች አለችው ከዛ ቀጥሎ ደሞ በህይወቴ ነገር የሰራልኝ በጣም በታምር ነገር ነው ከዚህ ቤት ከገባሁት በኋላ ባለቤት ነበረችኝ ምንም ሰላም የለም በፊት እዚህ ቤት ታልገባ ማለት ነው ምንም ሰላም የለኝም በቃ ሁሌ ሳንቀላፋ ባልጋይሬ ራሱ ምንም ሰላም አልነበረም ከዚህ ቤት ያኔ ቀን ጀምሮ አሁን ሰላም ነን ደስታ ብቻ ቤት ውስጥ በቃ ሁሌ ሰላም ነን እግዚአብሔር ይመስገን ክብር አምጣስ ጌታ ይባርከ ይሁን አሁን በትዳሪ ላይም ሰላም መጥቶልሃል በጣም አትሄድም የተባለች እህትም እዛ ከዱባይ ከበሩት ወደ ዱባይ ለመሄድ የተከለከለችው ሄድ ተብላ ፍቃድ ተሰጠላት ራሷ አውጥታ በራሷ ብር ነበር እህት ያጥቀደችው በራሷ ብር አውጥታ ሄዳለች ሄዳም አሁን እዛም ስራ ጀምራለች ይያለ ያለውኮ በራሷ ክፍያ ለማውጣት የከለከለች ከፍላ ለቀቀች ያለኮ ዋጋ ከፍላችሁ እንብያለው አሁን ከፍሎ የናንተ ነገር ይለቃል አሜን ካዲ አላ ባሃዳስ ለንገርል ዋጋ ከፍላችሁ እንብያለው ዋጋ ከፍሎ ነገራችሁን ይለቃል አሜን ዋጋ ራሷ ከፍላ ለማውጣት ከልክላ የነበረችው ከራሷ ከፍላ ይሂትሽ ለቀቀች ከፍላሽኛ ራሷ ሂጂ ያለች ተከናውንላት አዎ አሁን ይሂት ተረጋግታለች አዎ ያንከን ትዝለኛል የመረጋጋት አመት ነው የተያዘ ነገር ይለቀቃል ጌታ ያለ ነበር አይደለም ነበርክ ያንከን ኢየሱስ ያድናል ላውጅልን የተያዘባችሁ ነገር ከዚህ በኋላ ይለቀቅ አሜን ከዛሬ ቀን ጀምሮ በረከት ይሁን የትዳር ጉዳይ ይሁን የልጅ ጉዳይ ይሁን የምን ኤብሪ ምንም ይሁን ችግር የለም
كزي دقيقة جمرو كن يفك أدلل آمين يساكالم آمين أنت داري لي سلامة طوال بتام بتام يستنك نبره بتام نبره تعلو نبره تكراكرو نبره أوني كن تساك طول لحال بتام بيتي لي سلامة طوال بتام داري لي سلامة طوال آو بزاوي أنت نكرني أمن والو تدارس تي الله سلام كلل سو ببلام بتتام سلام يلو وايزوي አቃለሁ ብዙ ሰዎች በተለያየ ቤት ላይ የሚያጋጥመው እና የሚሰማው ነገሮችን አያለሁ ትዳር ውስጥ ሰላም የለም ከተባለ ስራ ባይኖር ይሻላል ትዳር ሰላም ከማይሆን ምክንያቱም እራፍት የለም አትጨነቃለ ወተገፍተ ታለክሳለ ወይ ግራት ጋባለ ከማን ጋር አውራት ላለ መጻፍ ስናገር ባልና ሚስት አንድ ነው ይላል ቤታችሁ ላይ ግን አጋንንት ሆናላችሁ እርስ በራሳችሁ ይሄ በጣም አስቸጋሪ ነው ከተጣላን የሆነ ነገር ከለለ በጣም አስቸጋሪ ነው መንፈሱ የተመታ ይሆን አሜን ለትዳራችሁ ቃል አውጣላችሁ እንዳትስማሙ የሚያደርግ እርግማን ይሰበር ከዚህ ስትሄዱ በጌታ በኢየሱስ ስምና ስልጣን የሚዋጋውላ የተገለበጠ ይሁን አሜን ከዚህ ስትሄዱ የሚዋጋውላ እንዳልነበረ ይሁን አሜን ትዳራችሁ ላይ ሰላም ጠራው በዚህ ሚዲያ ላይ ይሁን በተለያየ ዓለም ላይ ይሄንን ድምጽን ለሚሰማ ሰው ሁሉ በልጆች በትዳር በቤት እንዳታርፉ የሚዋጋውላ እንዳልነበረ እንዲሆን በኢየሱስ ስም አዝጃለሁ ያልጠበቃችሁ መረጋጋትና ሰላም በሕይወታችሁ ላይ ይምጣላችሁ አሜን እንኳን ተሳካልን አሜን እንኳን ደስ አለልን አሜን ተባረክልኝ አሜን ወድሃለሁ አሜን ደግሞ ጋና ተቀጥላለን አሜን አብረን ተያይዘን የእግዚአብሔርን ቤት እንሰራለን አሜን አንተ ለእግዚአብሔር ያየው ያ መልካም ስራ ይቀጥላል አሜን አንተ አገልጋይ ነህ አሜን ብዙ ሰው እግዚአብሔር በረከት ያደርጋል አሜን ወድሃለሁ አሜን ጌታ ይባርክ ሁሉ ሰላም ነው ዳናሽሊ እግዚአብሔር ይመስገን ኢየሱስ ያድናል አሜን ተደርጎልሻል እግዚአብሔር አደረገ ምስክርነት አለሽ እሺ ስምሽና ከየት እንደመጣሽ ምን እንደተደረገ እዚህ አዲስ አበባ ነው አባዎች ታደሰ አባላል ስሜ ከዚህ መጣ አዲስ እዚህ ነው እዚህ አካባቢ ገላን ገላን ነኝ እዚህ አካባቢ ነኝ እዚህ አዲስ አበባ አዎ እና ካፈላለሁ ብዙ ጊዜ ግን መጀመሪያ ከሰው ጋር ነው የመጣሁት እና በሁለተኛ ጊዜ ሲመጣ አምቦኝ ነበር የመጣሁት እሱ የተቀመጠበት ቦታ ላይ ተቀመጥኩትና ራሴን በጣም አምቦኝ ማየት አልቻልኩምና እንደዚህ ብዬ ቁጭ ብዬ ነበር ሲስተሬ ከጎኔ ነበረች ስቁብኛል ተኝታለች ብሎ ማለት ነው እኔ ግን በጣም አምቦኝ ነበር ከዛ እንተም ያየ ነበር ከዛ መጨረሻሽ ምን ሆነሽ ነው ስትለኝ ራሴን አምቦኝ ነው አልኩት ተመልሰ ይርክ ድጋሜ ተነሽ ብለኝ ጻለክልኝ በጣም ማለት ነው እና ባለቤቴ የምታመም ነበር ህክምና ተኝቶ ነበር ለትንሽ ሰዓት አንድ ሳምንት ምናምን ሆስፒታል ላይ እዛ በጣም ጸለክ እኔ አልነገርኩም ግን ራስ ጸለክልኝ ማለት ነው እና ከዛ ዘይቱ ላይ ውሃ ላይ ውሃም ከራስ ዘይት አርገበት ሰጠኝ ይዜ ገደ ለሱ ማጠጪው ለራስ ሽም ጠጪ ምናምን ብለኝ ማለት ነው ከዛ የሆነ የታያዙ ነገር ነበር የስራ ቦታም የሆነ ማለት በቃ ብዙ ነገሮች ነበሩ እሱ የጀመረ ነገር የታያዘ ነገር ማለ እሱም ይለቀቃል ምናምን ብለ ነበር ገብቼ ለሱም ነገርኩና ውሃንም ሰጠው ተጠጣው ተጠጣ ከዛ በቃ ማለት የተጀመረ ነገሮች ነበሩ ያ ሁላ ውጃችን ላይ ባይገባም በቃ ከዛም ከዛ በኋላ ተሳካ በዛ በሶስተኛ ቀን ነው እንደው አንደኛው ተልኮ የሆነ ትንሽ ብር ከፈሉ ምናምን ታበሉ ካፈልን የሆነ ቤትም ነበር እሱም ከስራ ቦታ ነበር እሱ አይገባውም ምናምን ብሎ ነበር በፊት ቤት ምናምን አላችሁ ተብሎ ማለት ነው እሱም እንዲወስ እንድንትን እንደው ወረቀቱ ላይ እሱ ማላየም ወረቀት ነበር ተሰጣችሁ ወረቀት ነበር እሱ ላይ ቀባውት ካላው ላይ ነው እንደው ከዚህ ወሰድኩት እንኳን ማለት ነው ከዛ በስንተኛ ቀን ሀይል እሱም ይፈቀድላችሁ ተብሎ በሱ ተነሳ ለብዙዎች ተፈቀደላቸው ተሰጠ ያው ሙሉ በሙሉ እጃችን በውስጥ ባይገባም ሁሉም ነገር በቃ ተከፋፈ ከቤት ጋር የተያዘ ነው አዎ የቤትም ነው እሱም ያመው ነበር ከዚህ ምን ነበር የሚያመውሱን የሆነ የሽንት ባምባላ ምናምን ተብሎ ነበር ጠጠር ብሎ ነበር እሱም ወጣለት ህክምና ተኝቶ ወጥቶ ነበር ነገር አንተ ራስህ እንደዚህ ተኝቶ ነበር ሻሞት ነው ብሎ የሚኖር ሰው ይኖራል በዛ ቀን እና በጣም ብዙ ሰዓት ነው ጸለክልኝ
እግዚአብሔር እኔ ብዙ በቃ ብዙ ነገሮች ተከፋፈቱልኝ እኔ እሱ ማላየም ያ ወረቀቱን ቀባው ትላውላዝም በየከዚህ ወሰርኩት አሁን የቤት ጉዳይም ተሳክቷል እየተገበጅሽ ላይ ያያለቀ ነው ያለቀ ባለሽ ላይ በሽንትክኛው ላይ የተለያየ ኢንፌክሽን አልነበረ ወይን ተጠራለ የተባለው ተነቅሏል ሰላም ሆኖ ተፈውሷል ቤትሽ ላይ ሰላም መጥቷል ምርኮቶ ከቤትሽ ተወስቶ የነበረው ነገር ወደ ቤትሽ ተመልሷል ነገር በቃ ተመልሷል በጣም በስከ ሶስተኛ ከዚህ ከተዘለ ከሶስተኛ ቀን ጀምሮ አዎ ክብራም ታለ እግዚአብሔር ዮኔስ ንግግር ብቻ ሳይሆን ምሳራ እግዚአብሔር እጅ እንዳለ አመናለሁ አይማን ብቻ እንኳን ተሳካልሽ አሜን እንኳን ወለልሽ አሜን ሚሆን ደግሞ የሚከተል ደግሞ ትልቅ ነገሮች ይሆናል አሜን ፈልጋል ያው ስለማይመች ነው እንጂ ፈልጋል እሱ ይመጣል አሜን ከሱ ጋር ሶስት ሰዎች አይዋሉ እ? ብዙ ናቸው ሶስት ሰዎች ነው ያሉ ቤትሽን ወጥቼ ደግሞ አጠቃላ ሁለት እ? ሁለት ልጅ አንድ ወንድ ሁለት ምን አለሽ? አንድ ወንድና አንድ ሴት ሁለት ልጅ ሁለት ልጆችሽ ናቸው? አዎ ከሱ ጋር ሶስት አዎ ካንቺ ጋር አራት አዎ እዚህ መታችሁ ሌላ የተለያየ የተፈቀደው ነገር ይዛችሁ ተመሰክራላችሁ አሜን ኤ ብቻ አይደለም እግዚአብሔር አንቺ ባንቺ ላይ ሙሉ ምስጋና ያመጣል አሜን ምስጋናሽ ሙሉ እንዳይሆን በተከታታይ ጣላት ይዋጋል አይደለም ካሁን በኋላ እግዚአብሔር ሙሉ ምስጋና ያመጣል አሜን ሙሉ ነገሮች ይመለሱልሻል አሜን አንዳንድ ምረብሽ ነገር አለ በጣም በቃ ሰላም ይለኝ ቤትሽ ላይ ወትሽ ላይ ምረብሽ ነገር አለ እነትሽ ላይ ጭምር ምዋጋሽ ነገር አለ ያንንም ሲሳምሽ ነበር ግን ከጸለቁ ደቃ ጀምሮ ተነቀለ አዎ ካሁን በኋላ ግን ቤትሽን የምረብሽ መንፈሽም ጸጥ ብሏል አሜን ቀኝ ከፋርግና ጸጥ አለ በልስ በኢየሱስ ስም ጸጥ አለ አሜን እንኳን ተሳካልሽ አሜን እግዚአብሔር ካንቺ ጋር ይሆናል የሚቀጥለው ጊዜ አንቺንም እሱ እዚህ መጣችሁ ተመሰክራላችሁ ትልቅ የምስጋና በር ተከፍቶልሻል ዋናው ካንቺ ጋር እየተዋጋ ይቆየ ዋናው ካሁን በኋላ ሞቷል አሜን